እንደምን ቆያችሁ የተወደዳችሁ የንሮ ቤተሰቦቻችን ታማኝና ትኩስ መረጃችንን አዘጋጅተን ተገኝተንላችኋል። እንዲደርሳችሁ የመረጥንላችሁ መረጃም ቀዳሚው በየመን ሰና 12 ኢትዮጵያውያን በገበያ መሃል ስለመገደላቸውና ከዚህ መረጃ ጋር በተያያዘ በየመን የምትገኘው የኢትዮጵያን ስደተኞች የመብት ተሟጋች የነበረችው ዜጋችን በድንገት ህይወቷ ስለማለፉም የደረሰን መረጃ አለን። መንግስት በሰጣቸው ተመንጃ ውንብድና ስለፈጸሙ ኮሎኔሎችም እንነግራችኋለን። አንዱ የአክሱም ሐውልት የመውደቅ አደጋ ደርሶበታል ስለመባሉና በሀገራችን 45 ዩኒቨርሲቲዎች ተማሪዎችን የሚመለከት አዲስ ገደብ ስለመቀመጡ መረጃ ይዘናል። በመጨረሻም ከካዛክስታኑ የአውሮፕላን አደጋ 12 ዜጎች ስለመሞታቸው እንነግራችኋለን። እስከ መጨረሻው መረጃ ቆይታችሁን ከኛ ጋር አድርጉ። በየመን ሰና 12 ኢትዮጵያውያን በገበያ መሃል ተገድለዋል። ሰላም በራቃት የመን በርካታ ኢትዮጵያውያን ይገኛሉ። ብዙ ኢትዮጵያውያንም ወደ ሳውዲና ሌሎች ሀገራት በህገወጥ መንገድ ለመሻገር ካልሆነላቸውም እዛው የመን ለመስራት የመንን ተመራጭ ያደርጓታል። ታዲያ ይቺ ሰላም በራቃት የመን ሰና ከተማ ኢትዮጵያውያን ሀገር ሰላም ነው ብለው ወደ ሰና ከተማ ወደሚገኘው አንድ ገበያ ገና ብቅ ከመላታቸው የገጠማቸው ነገር አሳዛኝ ሆኗል። በሰሜናዊ የመን ሳዳት ግዛት በአንድ ገበያ ላይ በተፈጸመ ጥቃት 12 ኢትዮጵያውያን ስደተኞች ጨምሮ 17 ሰዎች መገደላቸውን የተባበሩት መንግስታት ድርጅት መርዶ ነግሮናል። ጥቃቱ የሁቲዎች ጠንካራ ይዞታ በሆነው የሳዳት ግዛት በሚገኝ አልራቃ የተባለ ገበያ ላይ የተፈጸመው ባለፈው ማክሰኞ ነበር። የተባበሩት መንግስታት ድርጅት ሌሎች 12 ሰዎች ለቆሰሉበት ጥቃት ተጠያቂ ያደረገው ወገንም የለም። የድርጅቱ የሰብአዊ እርዳታ አስተባባሪ ሊዜ ግራንዳ 12 ኢትዮጵያውያን ስደተኞች ጨምሮ 17 ሰዎች መገደላቸውንና ሌሎች 12 መቁሰላቸውም ተገልጿል። ሊዜ ግራንዳ በአልራቃ ገበያ የተፈጸመው ጥቃት በግጭቱ እጃቸው ያስገቡ ኃይሎች ለዓለም አቀፍ ሕግጋት መከበር ባላቸው ቁርጠኝነት ላይ አሳዛኝ ጥያቄዎች ይጭራሉ ብሏል። ሳውዲ አረቢያ መራሹ ግብረ ኃይል ገበያ በሚገኝበት ሞናቢህ የተባለው አካባቢ ድብደባ መፈጸሙን አረጋግጧል። የጥምር ኃይሉ ቃል አቀባይ ቱርኪ አልማልኪ የደረሰ ጉዳት ካለ ምርመራ ይደረጋል ቢሉም ተጨማሪ መረጃ ከማቅረብ ተቆጥቧል። ባለፈው ሳምንት በዚሁ አካባቢ በተፈጸመው ሁለት የተናጠል ድብደባዎች ኢትዮጵያውያን ስደተኞች ጨምሮ 20 ሰላማዊ ሰዎች ተገድለው እንደነበር የፈረንሳይ ዜና አገልግሎት ዘግቦ እንደነበር ይታወሳል። ባለፈው ወር በዚያው በየመን በተፈጸመው ጥቃት 60 ሰዎች ሳይሞቱ ወይም ሳይቆስሉ እንዳልቀረም የተባበሩት መንግስታት ድርጅት አስታውቋል። ከዚህ መረጃ ጋር በተያያዘም በየመን ለወገኖቿ ስትሟገት የኖረችው ፀሐይ በየነ በድንገተኛ አደጋ ሕይወቷ ማለፉን ጋዜጠኛ ጌጡ ተመስገን መረጃ አድርሶናል። በየመን ሰና ለረጅም ዓመታት በስደት የቆየችው ስደተኛዋ ለወገኖቿ ባገኘችው አጋጣሚ ስትሟገት መረጃ ስታቀበል የኖረችው የስደተኞች የመረጃ ቡድን ከፍታም ነበር። ፀሐይ በየነ በድንገተኛ አደጋ ነው የመን ሰና ውስጥ ከዚህ ዓለም በሞት የተለየችው ተብሏል። ከአሰሪዎቿ ጋር በመዋኛ ስፍራ በድንገት እየዋኘች ሳለች አደጋው ይከሰትባታል። ይሁንና በቶሎ ወደ ሆስፒታል ብትወሰድም ለቀናቶች በትንፋሽ ማጠር ምክንያት አይሲዩ ውስጥ ብትቆይም የሕክምና ባለሙያዎች ቢረባረቡም ደግ ገራገርና በየመን የወገኖቿ ተሟጋች የሆነችው ፀሐይ በየነን ግን ሊያተርፏት አልተቻላቸውም። በየመን በስደት ለብዙ ዓመታት የቆየችው ስደተኛዋ ፀሐይ በየነ ከየመን እስከ ባህሬን፣ ከባህሬን እስከ ዱባይና አረብ ኤሚሬትስ እንዲሁም ሳውዲ አረቢያ በኳታርና በኩዌት እንዲሁም በሊባኖስ በኢትዮጵያውያን የቤት ሰራተኞች ላይ የሚደርሱ አደጋዎችንና ክፉ አጋጣሚዎችን በማስገንዘብ መረጃ በማቀበል በማህበራዊ ትስስር መረቦች የበኩሏን አስተዋጽኦ ስታደርግ ነበር። ፀሐይ የስደት ህይወትን አስመልክቶ በምታበረክታቸው ግጥሞችም ትታወቅ ነበር። በመጨረሻም ባልታሰበ አደጋ በሞት ተለይታናለች። ፀሐይ በየነ የአንድ ወንድ ልጅ እናት ነበረች። ለልጇ አባት ለጋዜጠኛ ግሩም ተክለ ሃይማኖትና ለመላው ቤተሰቡም መጽናናት እንመኛለን። መንግስት የሰጣቸውን ጠመንጃ ውንብድና የፈጸሙበት ኮሎኔሎች ተፈረደባቸው። መንግስት ከድሃው ህዝብ በሰበሰበው ሳንቲም አጠራቅሞ ደሞዝ እየከፈለ የህዝብን ሰላም ጠብቁ፣ የሚተናኮላችሁም ካለ በዚች መሳሪያ ራሳችሁንና ሀገር ጠብቁ ብሎ ነበር ፖሊሶችን መንግስት ያስታጠቃቸው። እነሱ ግን ህዝብንና መንግስትን ክደው የተሰጣቸውን መሳሪያ ለውንብድና ተግባር ተጠቀሙበት። እነዚህ ወንበዴዎች ታዲያ አሁን በቁጥጥር ስር ውለው ክስ ተመስርቶባቸዋል። የክስ ዝርዝር እንደሚያስረዳው አንደኛ ተከሳሽ ኮሎኔል ወንድሙ ሞሲሳ
ሁለተኛ ተከሳሽ ኮሎኔል ደረሰ ማርቆስ የሆኑ ተከሳሾች ተገቢ ያልሆነ ብልጽግና ለማግኘት በማሰብ ጥቅምት 20 ቀን 2011 ዓ.ም ተመረጥ ከምሽቱ 2:45 ሰዓት ላይ በተጠቀሰው ቦታ ዲኤች ገዳ የገበያ ማዕከል ተብሎ በሚጠራው አካባቢ ወንጀል ለመስራት አቅደውና ተስማምተው ካልተያዙት ግብረአበሮቻቸው ጋር በመሆን በመኪና በመታገዝ ለወንጀሉ መፈጸም የሚሆን ክላሽ የጦር መሳሪያና ዱላ በመያዝ የግል ተበዳይ አሚራሊና በወቅቱ ሱቁ ውስጥ የነበረውን ዳውዳሊን በያዙት ካቴና በማሰርና በመደብደብ የያዙትን መኪና ወደ ሱቅ በማስጠጋት ካቆሙ በኋላ ተክለ ሃይማኖት ገብረ መድን የተባለው ያልተያዘው ግብረአበር ዶላር ይዘሃል ትዘረዝራለህ በማለት ዳውድን እየጠየቀው እያለ ሱቁ ውስጥ በመግባት ተቀምጦ የነበረውን 200 ሺህ ብር በመውሰድ በተዘጋጀው መኪና በመሄድ የግል ተበዳይንና አብሮት የኖረውን ጓደኛው ከሱቅ አርቆ ጨለማ ቦታ ላይ በመውሰድ ከፈቷቸው በኋላ እንዳያዩ በማስጠንቀቅ ለቀዋቸው ብሩን ይዘው የተሰወሩ ሲሆን በወቅቱ አንደኛና ሁለተኛ ተከሳሾች ሲያዙ ሌሎች የተሰወሩ በመሆኑ በዋናው ወንጀል አድራጊነት በፈጸሙት የከባድ ውንብድና ወንጀል ተከሷል። አቃቤ ሕግ በምርመራ ምዝገባ መሰረት የሰውና የሰነድ ማስረጃዎችን በመያዝ በማስረጃነት አቅርቧል። ተከሳሾች ማንነታቸው ተረጋግጦ ክሱ ተነቦላቸው እንዲረዱት ከተደረገ በኋላ የወንጀል ድርጊቱን አልፈጸምንም በማለት ክደው በመከራከራቸው አቃቤ ሕግ ምስክሮች ቃል ለፍርድ ቤት አቅርቧል። ፍርድ ቤትም ግራ ቀኙን መርምሮ ተከሳሾችን በተከሰሱበት አንቀጽ ጥፋተኛ ብሏቸዋል። የፌዴራሉ ከፍተኛ ፍርድ ቤት ደታ ምድብ 3ኛ ወንጀል ችሎት መዝገቡን መርምሮ ተከሳሾች ወንጀሉን የፈጸሙት የፖሊስ አባላት ሆነው በመሆኑ ማካበጃ በመያዝ አንደኛ ተከሳሽ በ11 ዓመት፣ ሁለተኛ ተከሳሽ በ10 ዓመት ጽኑ እስራት እንዲቀጡ መወሰኑን የፌዴራል ጠቅላይ አቃቤ ሕግ ያገኘው መረጃ ያመለክታል። አንዱ የአክሱም ሐውልት የመውደቅ አደጋ ደርሶበታል ተባለ። ታላቁ ቅርሳችን የአክሱም ሐውልት እጅግ ድንቅ፣ እስካሁን የሰው ልጅ እንዴት አድርጎ እንዳቆመው እንኳን ለመናገር ሳይንቲስቶች ግራ አጋብቶ ልሳናቸውን ያዘጋ ሐውልታችን አሁን አደጋ ላይ እንደሚገኝና ሐውልቱም ባለበት ለማቆም ርብርብ እየተደረገ መሆኑን መረጃ አግኝተናል። DW በዘገባው እንደሚለው በተለይ ለ1600 ዓመታት ገደማ ከተባለበት ቦታ ሳይንቀሳቀስ የቆየው ባለሙያዎች ቁጥር 3 ተብሎ የሚታወቀው የአክሱም ሐውልት ወደ ሰሜን ምስራቅ አቅጣጫ ዘመም ብሏል። ለሐውልቱ ይደረጋል የተባለው ጥገናም አሁን ድረስ አልተጀመረም። የአክሱም ሐውልት ጨምሮ ሌሎች በአካባቢው ያሉ ቅርሶች በከፋ አደጋ ላይ እንደሚገኙ የቅርስ ጥበቃ ባለሙያዎችና የከተማው ነዋሪዎች እየተናገሩ ነው። መንግስት ከዚህ በፊት ለሐውልቱ የተለያዩ ማሻሻያዎችንና እደሳዎችን አድርጋለሁ ቢልም እስካሁን ግን የጀመረው ነገር ባለመኖሩ በሐውልታችን ላይ አደጋ ተደቅኖበት ይገኛል። በሀገራችን በሚገኙ 45 ዩኒቨርሲቲዎች ተማሪዎችን የሚመለከት አዲስ ገደብ ተቀመጠ። የ45 የኢትዮጵያ ዩኒቨርሲቲዎች ተማሪዎች ከንጋት 12 ሰዓት በፊት ከምሽቱ 1 ሰዓት በኋላ ከቅጥር ግቢያቸው ውጪ እንዳይገኙ የሳይንስና ከፍተኛ ትምህርት ሚኒስቴር መምሪያ አሳለፈ። ከምሽቱ 4 ሰዓት በኋላ ከመኝታ ክፍሎቻቸው ውጪ መቆየትም አይችሉም። የሳይንስና ትምህርት ሚኒስቴር የተማሪዎች ከዩኒቨርሲቲ ግቢ ውጪ ቆይታ ላይ ገደብ አስቀምጧል። ገደቡም አንደኛ፣ ተማሪዎች ከዶርም ውጪ ቆይታ ከ4 ሰዓት እንዳያልፍና በፕሮክተሮች በየዕለቱ ክትትል እንዲደረግ፣ ሁለተኛ፣ ተማሪዎች ከንጋት 12 ሰዓት በፈተና ምሽት 1 ሰዓት በኋላ ከግቢ ውጪ እንዳይገኙ የሳይንስና ከፍተኛ ትምህርት ሚኒስቴር በፕሮፌሰር ሂሩት ወልደ ማርያም ተፈርሞ የወጣው ደብዳቤ እንደሚለው የግቢው ጥበቃ በሽፍት ኃላፊዎች፣ የፌዴራልና የክልል ጸጥታ አካላት በዚሁ ላይ መረጃ ሰጥታችሁ እንድታስፈጽሙ እያልኩ ተማሪዎች ከዚህ ውጭ በሚፈጠር ጉዳት ኃላፊነት እንደሚወስዱ መረጃ እንዲደርሳቸው በጥብቅ አሳስበዋል። ከዚህ መረጃ ጋር በተያያዘም የጎንደር ዩኒቨርሲቲ ተማሪዎች ወደ ትምህርት ገበታቸው ሲመለሱ የባህር ዳር ዩኒቨርሲቲ ተማሪዎች ደግሞ ከዩኒቨርሲቲው ተሰናብተዋል ተብሏል። የጎንደር ዩኒቨርሲቲ ተማሪዎች ወደ ትምህርት ገበታቸው ሲመለሱ የባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ተማሪዎች ደግሞ ከዩኒቨርሲቲው ተሰናብተዋል። የጎንደር ዩኒቨርሲቲ ተማሪዎች ዩኒቨርሲቲው ያወጣውን ማስጠንቀቂያ ተቀብለው ወደ ትምህርት ገበታቸው መመለሳቸውን የጎንደር ዩኒቨርሲቲ አስታውቋል። በሌላ በኩል ለመማር ፈቃደኛ አልሆኑም የተባሉ የባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ተማሪዎች ደግሞ ከዩኒቨርሲቲው ተሰናብተዋል። በካዛክስታን የአውሮፕላን አደጋ 14 ዜጎች ሞተዋል። ይጓዝ የነበረው የካዛክስታን አውሮፕላን ወድቆ በመከስከሱ ቢያንስ 14 ሰዎች መሞታቸውን የአገሪቱ አየር ማረፊያ ባለስልጣናት ተናግረዋል። በአደጋው ቢያንስ 35 ሰዎች የመቁሰለ ጉዳት የደረሰባቸው ሲሆን ከእነሱ መካከል 8ቱ ሕፃናት መሆናቸውን የአካባቢው የሆስፒታል ምንጮች ገልጸዋል። ቤክአር የተባለ አየር መንገድ ንብረት የሆነው አውሮፕላን ከአልማቲ አየር ማረፊያ ዛሬ ጠዋት ከተነሳ ከአጭር ጊዜ በኋላ ነበር የወደቀው።
በመጀመሪያ ላይ ባስቸኳይ ወደ ስፍራው የደረሱት ያደጋው ግዜ ሰራተኞች 7 ሰዎች መሞታቸውን አረጋግጠው ነበር። ነገር ግን የሟች ቁጥር ወደ 14 ከፍ ብሏል። አደጋው ከደረሰበት ስፍራ አቅራቢያ የነበረ የሮይተርስ ዘጋቢ እንዳለው በአካባቢው ከባድ ጭጋግ እንደነበረ ያመለከተ ቢሆንም ያደጋው መንስኤ ምን እንደሆነ እስካሁን ግን አልታወቀም። አውሮፕላኑ ከካዛክስታኗ ትልቋ አልማቲ ተነስቶ ወደ ዋና ከተማ ኑር ሱልጣን ለመጓዝ ነበር መንገደኞችን ይዞ የተነሳው። የአውሮፕላን ማረፊያው ባለስልጣናት እንዳሉት በአውሮፕላኑ ውስጥ የነበሩት 93 መንገደኞች ሲሆኑ 5ቱ ደግሞ የአውሮፕላኑ ሰራተኞች ነበሩ። አክለውም አውሮፕላኑ እንደተነሳ ከቁጥጥር ውጪ መሆኑን መጀመሪያ ላይ የመከለያ ግንብ ገጭቶ ከባለ 2 ፎቅ ህንጻ ጋር ተጋጭቶ ነው የወደቀው። ነገር ግን አደጋው ከደረሰ በኋላ በአውሮፕላኑ ላይ እሳት አላጋጠመም ነበር። የአደጋው ምክንያት ለማጣራት ልዩ ኮሚሽን እንደሚቋቋም ተነግሯል። የካዛክስታን ፕሬዝዳንት ቃሲም ጃማርቶ ቶቃዮቭ በአደጋው ህይወታቸውን ላጡ ሰዎች ቤተሰቦች ጥልቅ ሀዘናቸውን ገልጸዋል። ይህ አደጋ በአልማቲ ውስጥ ያጋጠመ የመጀመሪያ የከፋ አደጋ አይደለም። እንደ አውሮፓውያኑ አቆጣጠር በ2013 ላይ በሰሜናዊ የአገሪቱ ክፍል የተነሳ አውሮፕላን በከተማዋ አቅራቢያ ተከስክሶ የ20 ሰዎች ህይወት ጠፍቷል። ከዚህ አደጋ አንድ ወር ቀደም ብሎ ደግሞ የካዛክስታን ከፍተኛ የደህንነት ባለስልጣናት ያሳፈረ ወታደራዊ አውሮፕላን በደቡባዊ የአገሪቱ ክፍል ተከስክሶ ለ27 ሰዎች ሞት ምክንያት መሆኑም ይታወሳል። የተወደዳችሁና የተከበራችሁ የኑሮ ቤተሰቦቻችን ለዛሬ ያዘጋጀንላችሁ መረጃ ይህን የመሰለ ነው። በሌላ እስከምናገኛችሁ ደህና ቆዩን።